ዘራፍ የበላይ ዘርመኛ ሳተና የስመጥሩ ቆራጡ ጀግና ይብሩብ ያለው እንደበረዶ ባልጅነቱ በርሃለምዶ መስራት ነው እንጂ ዱስኪ ቆስል እንድነው መስረቁ ሻይ መስል እንዲ ብርንድ ወባዝ የሆዱን ይቆርጣዋል ብርንድ ወባዝ የወዴ ላይ ይለዋል ቃብሩ ያደረው ቋንጣው ይሻለዋል ሎሚ ጣሉባት በደረቷ ጣሉባት በደረቷ ጥምቀት አልፏት ነው ተባብሯት አማት እንደላ ምንታይ ምንታች ለየባሽራ ዳሽንታ አነሰ ዘማልስጥሽ ብሎ ዝፈኛለኝ ግጥምም ውሰጂ ጎበዝ በርቻለኝ አንተና ምኝ ነው እንዴ ሆንኩት የሰው የት የሰው ነው አገሬን ያሰኛል አገሬን ያሰኛል አሸኛትሞይ አሃ አሸኛትሞይ እሰለና አርፍ ነው አረደሉ አረ ወንዱናማ በለው በለውና ነና ሳጣው መረሻነ በለው በለውና ነና ሳጣው መረሻነ ማሰው ለካው ከመ ባለየናው ሻነ አረ በለው ያው እንግዲህ እንደምታዩኝ ከፍተኛ የሚባል ጉዳት ነው ሁለት ቦታ ጋር ነው ስንጥቅ የገጠመኝ ያው እዚህ እንግዲህ የቪዲዮ መረጃም አለ አስፈላጊ ሆኖ ከተገኘ ወደ ክስም ልናልፍ እንችላለን በዋናነት ግን ዛሬ ምንድነው ይሄ የየስኖ የ40 ቀን እድል ውድድርን በቀጥታ በኦርቢታል ዩቲዩብ ቻናል ስለሚተላለፍ ብዙ ተመልካቾች አሉ ተመልካቾች ድጋፍ እያደረጉልን ነው ከጎናችን ናቸው ውድድሩ እንዲተላለፍም ከፍተኛ ፍላጎት ስላላቸው እንዳይስተጓጎል ስል ለኪነ ጥበብ ካለኝ ቀናይ ልቦና አፋያ ነው የተገኘውኝ እንጂ በጣም ጉዳት ላይ ነኝ ይያያችሁ ነው እንግዲህ በዱላ ዳኞች ሁለቱም ዳኞች በዱላ በስድብ በሽምግል ተጋመረ እኔ በዱላ አልመጣሁ የመጣልኝ የቪዲዮ ማስረጃ ስላለ እኮ መዋሸት አይቻልም ነው ቪዲዮ መጥቻለሁ ዙሮ ዙሮ ግን ውድድራችን በኦርቢታል ዩቲዩብ ቻናል በቀጥታ ካሁን ሰዓት ጀምሮ የሚተላለፍ ይሆናል አልተስተጓጎለም ተመልካቾቻችን ሰብስክራይብ ላይክ ሼር ያደረጋችሁ አጋርነታችሁ አይለየን አብራችሁን ስላላችሁም ደግሞ እናመሰግናለን ተወዳዳሪዎችም ሁሉም ተወዳዳሪዎች ከኔ ጋርም ያላችሁ ከነሱ ጋርም ተገንጥላችሁ ያላችሁ ያያያችሁ ነው እናንተም መፍረር ትችላላችሁ እየተደበደብን ነው ስለዚህ እንደዚሁ ለመገንጠል ይችላል ማለት ነው ስለዚህ መልካም ውድድር ይሁንላችሁ ብዬ ለሁሉም እመኛለሁ ሌላው እንግዲህ እንደምታዩት አበጀሽና ታደሰ ከጓሮቸው አትክልትና የተለያየ ነገሮችን ይዘው እየመጡ ለራሳቸው ሰዎች ለሚወዱት ብቻ ኪነ ጥበብን አቅምን ችሎታን ያገናዘበ ሳይሆን ለወደዱትና ልባቸው ለፈቀደው ብቻ ሲሰጡ እያየን ያለንበት ሁኔታ ነው እኛ ጋር ግን ይሄ አይሆንም በሚል እንግዲህ የኢኮኖሚ ዋልታ የሆነውን ቡናችንን ይሄ አረንጓዴ ወርቅ የምንለው ቡናችንን በያለም ወርቅ ተፈልቶ ሁሉም ቡና የሚወድሰው አብሮን የሚካፈል ይሆናል ማለት ነው እንደዚህ ሞቅ ደመቅ አድርገው ባህላዊ በሆነ መንገድ ቡና ያፈላችልን እንለው ሲላየው ደሞ ቡና ደሞ ሰውን እንትዬ አይ ጥሩ ነው ቡናው ነው እንፈልጋለን እኛም እንዲሁም ዛሬ ደስ አለኝ ቡናው ነው ግን ነው ቢያ ልብ አድርጉልኝ አሁን እያንገራገሩን ነው በዚህ ብትመጣ ትገኛለህ በዚህ በዲያታን እንደዚህ ተከፋፈ ነው ሌላ ሰው ጭመኛ ዳያግን በመጣ ትጠጣለህ ኪነት እኮ በባህሪዋ ሰላምንና ፍቅርን ነው የምታጎናጽፍ እናንተ ለምንድን ነው ዱላ ጉልበት ጋር ብቻ አትኩረት የምታደርጉ አሰር መሰብሰብ አበረና አንደ ወደፊት
ከያኒ ነኝ ከሚባል ሰው የሚጣበቅ አይደለም። እይታችሁን አስተካክሉ። ወልደ አዱኛ አሁን እንግዲህ ተለያይተን ያለ በአንተ ምድብ ይዛኛ በምድብ ሆነላው በውድ ነው ነኝ። አሁን ቡድንን አስቀጥል እኛ ቡድናችንን አስቀጥላለን። አንተም ዘው አትተንፍስብን አታጉረዝርዝብን ዘው ቡናንን ጠጣ ምንም አያገባል። የኔ ዱላ ብቻ እንደም ያረጋል። አብሮ ይውላ እኛ ያለ አብሮ ይተቀጣ አብሮ ጠብሶ ጠባህ ነው እንጂ ተናግሮት እንጂ ያርኛ አንሱ ቪዲዮ ላይ የቀረው ምስል ያው አንቺ እንደመታሽኝ የሚያሳይ ስለሆነ እሱ ችግር የለም። አላስተላልፍም። በዚሁ አጋጣሚ ከ25 ሚሊዮን በላይ ያላችሁ ተመልካቾች ያው ጥሩ ላይ ነኝ ደና ነኝ አታስቡ ስጋት አይግባችሁ። የማንበልና ገንዘብ አስልክ ተደረደኩ ብለ አቆልን ማለት እ የሜጣጣችሁን እዛው ቤት ጨርሳችሁ ብትመጡ ጥሩ ነው። እንዴት ወፈረብኝ ይሄ ነው? እርስ በርስ ምን በጣም የሚያሳዝን ነገር ነው። ግሬ ደግሞ ወደ ፕሮግራማችን ወደ ሜላት በጣም ጎበዝ ተወዳዳሪያችን ነች እንደምታውቁት ከኛ ላይ ያለች ነች ግን ያው ተደብድባለች። እኔ በጣም አዝናለሁ። በጣም የሚያሳዝን ነው። አይዞሽ በል እንግዲህ አግኛ ወዲ ፕሮግራም ይሁን። እኛ አሁን ታንተ ጋር ጭቅጭቅ ንዝንዝ ሰልችቷል። ተፈነከትክም ተቆራረጥክም መክሰስ ትችላለህ። ከሰስክም ወቀስክም ነገስክም አላውቅልም። አሁን ዝም ጠብ እንዴ ጠብ ነው ማለት ማንሻ ወደ ውድድሩ ማለፍ እንችላለን። በእኛ በኩል በጣም ኮትሮ በተለየ መልኩ በጣም ተዘጋጅተናል። ያው የእናንተን አናውቅም እንለፍ። እኛዎች አታሳፍሩንም ማለት የስኩድ ያርግ የተሰናዱ ነው ይያለ ማመደቱ ሌላ ስራ ነው። አይ ዘነበት ሌላ ስራ ነው ነው ጀምሩ እንግዲህ ግቡ ባለ ማን ነው መጠናን መጠናት እንደሰረፈታችሁ ምንትጓ ተመስገን ትባላለች። ምንትጓ ተመስገን እና እሷ ዲህ የባለፈውን ሳሳያት ደስ ከዛ አጀችሽ አንቺንም አጀችሽ ያንኛውንም ገረውን ደግ እንዲህ አንገቱ ያጠረው እሱን ማገት ደና ይሰማል ታወራ ችግር የለው። ከዛ ይሄን ስታይ ዳኞች እንደው ሐሳብ ሲሰጣ ሲሰጡን ምንም ነገር አይቀምሱም እንደው ተጎዱ ብላ ተወዳዳሪዎች እንኳን ያሃ ቡድንን አገደይቱ ተደበቀ ኩርሽም ሲያረግ ይታያል። የለው ቡድንን ካሮቲት ሲቆረጥ እና ለምንድን ነው ለነሱ የሚቀመስ ነገር ምን ችግር አለ? ከማጀቱ ሙሉ ከበራቱ ይያለ ጎተው ሙሉ ነው እንብላ እንጠጣ ብላ
ግሪችን ስንቀና ነገር አምጥታለናል እሱ ባለው አይደለም ቀጥታ ወደ ውድድሩ እንላ አይደለም ምንም በፍጻ አገናኘው ከውድድሩ እሱ ባለው አይደል ስም እሱ ባለው እሺ እሱ ባለው ምን ቡድና ቡድንህን ታናገር ደ ሃይ ሃይ ሰው ሃብድ ስለዚህ እሺ ወደ ቀጥታ እናመሰግናለን አይዞ አይዞ ባ ከረሩ እንዴ ታይነስ ልብ አሁን ያችን ተመተው ብለ በቱሪ ፈሳዳስ አስቀምሳቸው ይሄ የነሱ ያስ ያስ ጂም ጂም በጣም ቆንጆ ነገር ብሉ ብሉ አንዴ ከመስ አፋስ ይሄ ታክረ እንደማ ያዳሪ እንዴ ግዴ ተበለጅ ንሳታች ንሳታን ያስ ከመስ ዘመራ የሆነ ጠላ ያዞ ያዞ የሱ ትምጥቶኝ የሚያዝናል እሱ እዚህ ግን ይዘና ወይ ቡድ አተቀላሉ ነው ላን እዚህ ያው እንግዲህ ደሞ ይችን አመጅሽ ላንቺን ወላከችልሽ አረ እንደው በጣም ነው የምትወድሽ እና ይቺ እንደው የጫው ቀለት ሆነሽ እንድሻ ዘጋይተሽች አጥባታለሽ ወጭ እና ቼስ የተዘረረ አደራርካን ነበር እንትልከው እኔ ጫው ባዶ ሲላካሉ አንዴ አጋጎም ደስ እንደማርጋ እንግዲህ ድቆስ የተናጋ ዶክ ቀጣይ ካለው እንደው እርጎ ምርትርና አጥልሻ ዘገጅ ክሬዶ ምን ከበላከ ነው ማለት ነው ጋር ተባለች መጀ ተባለች በፍጹም ሱባሉ ምን አገናኝ ታዝመር ያቆማል ሱባሉ በመጭም በርካታ ደጋፊ ያለን የሱን ወይ 40 ቀን ውድድር ስም በጣም ከልብ አመስግነልን ያንተን እናትህን በጣም አመስግነልን በጣም እናመሰግናለን በጣም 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 ደስ ብሎናል እንዴ ሳይሃቁ ማድራሱ ድረስ መላፋ እንድኮ ሽልማት የሚባል አሁንም ገበያን ሰሞንኛ እንደተመ ያየሽ ጉባኤነቱ ባለው ራስ ሽልማት ያገኛል ብሶይ ናት አተናግሩ እንጂ ግንኛ እንናገራለን እና ብዙ እየተሸለመ ያለ ሰው አለ አሁን የምትሸለሙትን ሰው እናንተ ነው በእሱ በዛ ይነግራችኋል ያይ ተገመሰው ዳይ አታውጅበት ጋር እንጂ አንተ ሰው ያሙሃል ያሙሃል ባላገር ይሉሃል ያንደኩት ገጠር ነው የተወለድኩት ባላገር ባላገር አሉኝ ባላገር እሸትና ማረው የማይጠፋበት ባላገር ባላገር አሉኝ ባላገር አሉኝ ባላገር ግር ቢለኝ እየከበረ መንደር አሉኝ ባላገር ግር ቢለኝ እየሰሳለ አሉኝ ባላገር ለቁንታ እኛ ከባን ደረም አሮይ ባላገር በቁንታዬ እኔ ባላገር አገር ደምይበለ ደምይበለ ተፈሰው አገር ደምይበለ ደምይበለ ተፈሰው ደምይበለ በቁንታ አነሰው አገባናገር ባላገር አገባናገር ባላገር የተካባገር ባላገር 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 ባላገር
መንደር አሎ ይባል አገር ሰው ለምንድን ነው የተነሱ? ይተደገም አ ተደገም ምኑ ያተሪው እና እኔ በቃ እሱ ቤት ምታምነኝ ከሆነ እኔን ሐሳብ ስማ በቃ ይቅርብ። ይሄ ኪነት ላንተ አልተፈጠረች። በጣም አዝናለሁ ይሄን ስል እና እኔ በኔ በኩል ምንም በቃ አልተሳካልህም። እዚያስ ተባረክ። እንዴ ያለ እንዴ ያለ ደግሞ እንዴ ባህሉ ወጉን እንዴ የጠጠቀ ትውልድ እንዴ ነጂ ይስጥ ይላል እንዴ ወለቴ ነው ደስ ብለኝ ደስ ሲበል። እንዴ ያለ ሰው እንዴ ያለ ሰው ነው የሚፈልገው ነጂ ወለቴ በእሱ ነው አላውቅም። እኛ እሱ ማርታ እንግዲህ እናትና አባቶቻችን ተመልከት ይሄንን ደግሞ አይቶ ወደውን አክብረውን ጣላችንን እንጀራችንን ይቅማስ ብሎ በአገልግል እስቲ ምን ይሉን እንደው ምን ይሄ ብቻ ይሄ እንዲራገደም ጭጣ በብራን ታዲያ የሚቀጣቀጣው የያሶቻችንን አድርጎ ሲያርጎ መላካቸው እንደገና ይሄ ደግሞ ይጥቃጣሽ ነው ጨውቅ አርጋት ብለው መላካቸው ብቻ ነው ምን ነገር ቋል ለኛ ነገር ሰው ፍቅር ምን ነገር ቋል በእኔ አንደበት በዚህ ይገለጥ በደንኛ ፋንደበት ይገለጥ እና እግዚአብሔር ይስጥልን ተባረኩልን እኛና ጤና ይስጣችሁ። አንተ ደግሞ በዚህ በየስኑ ያራቀን እድል ተለውጣ ታንዴው እንደው ሽልማቱን ቢያንስ ወስደው ርግጥ ነው ያው የሚያገኘ ነው ገሸለሙም ነው ለከኔ እና ሰው ካስቷይ ሚሸልመው ሰው ያውቃል ጉላሪ ነው እንጂ ተዛሪ ማዶን ወስደው በመላስ ግን አለ አለ አንፋል ነበር ታዩ አንናቀው ቢናገርም ግን ራሱ እና እንደው አገናም እንደገተው እንዲም ጋር እንደው እንድናይ ነው የምንፈልግ። ልጅ ማለት እና እናንተ በል ረግስ ማለት ነው አዲስ አይት አዲስ ነው እንካ የሷ ገዳ ነው እና እንግዲህ
ሜላት አይዞሽ እሺ ማቅረብ ትችያለሽ ይዘሽ መጣሽ እሺ እስተቀበሉ እንዴት መጣች ያ እንዴ ማን ተማን ታይ ሰንዲያለላ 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 እኔ ላንተ ፍቅር አጣሁ ሜላ ሰንዲያለላ ሰንዴ ሆዲ አሰፋልሃለሁ አረንጓዴ ሰንዲያለላ ሰንዴ ሆዲ አሰፋልሃለሁ ሰንዲያለላ የገላ ሳሙና ብር ነው አመሰግናለሁ ሜላ ምንድን ነው ምን ነሻል እጅሽን ብቻ አይመስለኝም የተጎዳሽ ሌላ አካባቢም ጉዳት ገጥሞሻል አይ ምንም የሆነ ነገር የለም ወይ አቀረብሽ ነገር እኮ አንቺ የሚመጥን አይደለም ምንድን ነው ንገሪኝ የሆነ አስገዳጅ ነገር አለ አይ ጥበብ በሆነ መንገድ ንገሪኝ በጥበብ መንገድ ንገሪኝ እንዳይገለኝ እንዳይገሉኝ ለኑርበት ታረጅቻለሁ ዘፈን ነው እንቀሳቀሳለሁ ወይስ ምን አለ እንደገለኝ ምጥ ወደዚህ እንደግሻት ምጥ ነው በይስ ታማዝ ሜላት ምረዳው ምን መሰለሽ ኪነ ጥበብን እንዳኛለን የሚሉ ሰዎች በጣም በከፍተኛ ሁኔታ በእስር ቤት ውስጥ አድርገው መዳኘታቸው በጣም ያሳዝነኛል እና ያንቺ የሆነ ነገር እንዳለሽ ስለማውቅ ዛሬ አውጥሩ ነገር ባሰሪም ግን ያንን ተስፋ ማደርገው ነገር ስላለ አይሄው በኔ ነው እንደገለኛል ለከውሽ አረኔ ሜላት ስትፈራ ነገር ኩይ ማለት ሰው ያባትሽ ስማኔ እኔ እሱ የደበደበሽ ያነካከተሽ እሱ እኔማ ዝም ብየውል ነገር ትቻለሁ እንዴት እኔ የማበሩ ጋና ጥብ ይዳርጃው አጥጋስ ግቦታ ይጃሞኩ ስንት ፍዲያን በግራ ወጃጠኩ እዚያ ላይ የጥንስሱን መጥንስ ሸጋኑ ስር እንዲያርጋ ተክላፋ ምንድነው እሱ የድምጤ ማለት ለሻ ዶካል እየሰራው ነው አለች በጋኑ ነው እንዴ ዶካል የሚሰራ እንደዚያ ስታረግ አንተ ቤታችሁ ቤታችሁ አትነን ሀሳባ ቤት አለ አንተ ያንተማ ቤት የለም ይሄ መድረሻ የለሽ ለኛ ቆይ ታረጋ ይተበክማ አሁን እሱ እንደዚያ ሲያረግ ይሁን ይታይ አሁን ያንን እንደዚያ ሲያረግ እንዴ እንዲያጎነበሰኝ እንዲያርጋ ከንፈርና ከንፈርን ይዞ ስትል ያጋኑ ደግሞ ያስተጋባል ወስቷም አይፈረድ ደሷም አይፈረድ ያስተጋባል እንደ ዶካ ላይነት ነገር ያወጣል እንደዚህ ሽቅ ሚነፈዋል እና እንዲያጎነበሰ እጇን አንከቶታለሽ አሁን አይደል እንደይገልኛል የመጀመር እንደይገሉኝ እኔ ያነከውሽ ዝም አይልልኩ ሙዚቃ አፈረ አሁን እንደዚህ እንዳጎነበሰ ዝም ብያጂ በእንትን ደቀዋት በሙቀጫው አሁን እዚህ ላይ ትንሽ አጎርብ ተባለ ምትል ምንም እንኳን አልኳትም አልገድልኳትም በጅንፍሽ መልኮ ነው እዚህ ላይ ታፋን ቆርጬ ታልኳት እንዴ ምንም እንኳን አልነኳትም እሱ በጅንፍ ነው አንድ ዘነዘር እኔ በሙቀጫው እንደ ብስጥስ ኋላ ወስጨት የመጎልጀማል እንትኮሌ ላይ ይሄ ምን ምንም እንኳን አላረኳት አንገቷ እንዲጠቅልጄ እኮ ይገርማል አስሪ ሱባል አስሪ የፍጥኛ አስሪ እንዲ ወደ ላይ ጭር እንዳለ ደረው እኮ ሰቀጃት እኮ ነው ያደርኩኝ ምንም አልኳት ተስተካከለልኝ ብቻ በጣም ማዝነሽ በጣም ምድር ሆናል ታልተጠመች እንግዲህ ሰቅሎ ደሞ ማይ አው አው ወደፊት መስከላልብኝ በቃ ቦታ ደሞ የደረዎችና እንጠልጠያ ጭር ሲሉ ሰቅላቸዋለሁ ደረው እና ያንቺ ዝብኛለ ብዬ ነው እንጂ
Oh,
ይለዋል። ብርን ወባል የወዴ ላይ ይለዋል። ቃሉን ወደ አደረው ቋንጣው ይሻለዋል። እናያይሽ ያው የመረክ ያቷውን ጥበብ ነው ይዛችሁ የመጣችሁ። ግን በጣም ጩኸት ይበዛበታል። ያለ መግባባት የሚመስል መደነቃቀፎች ይታዩበታል። እና ጩኸታችሁ፣ ጭቅጭቃችሁ፣ አለ መግባባቱ የሚያውቁ ነው ነው ያዩትኝና እኔ ማለት ሌላ አይነት የጥበብ ብዙ ዘርፎች ይያሉ በአክቲንግ ሊገለጹ የሚችሉ በዚህን አይነት መንገድ በመምጣታችሁ እኔ በጣም አዝናለሁ። እኔና ታዴ ትንሽም ቢሆን እንመሳሰላለን። እዚህ ተባውከ ይገባኛል። ብዙ ነገር ትገባለህ። ልጅም ተዋልዶ ይመጣልኛል ያሳድጋለሁ። ብዙ ነገር ስለምችል እንደዚያ አታልኩ። ታለመሹ እንደሻ ነው። እሺ እና እንደዚያ ቁርጥም ጭፉን እንትን በይ ታከለስ ግን እንደሻ ነው። ምንም ሳያገኝ ምረድ እኔስ ይላል ደርስኩ ወጥ ያለው እኔ እንደዛ ዘል ተላረክ ያሻለሁ ሲል እንኳን ደህና ቆያችሁ። አለመምጣት ትችኝ ነበር ያው ቤት መቆየት አ? አይ ችግር የለም። ያው እንግዲህ ለኪነ ጥበብ ያለን ጉጉት የሚያሳይ ነው። ሌላ ግን ቤትም ብትሆኚ እኛ በታሳቢነት ያው ጥሩ ድምጽ ስላለሽ ጥሩ ችሎታ ስላለሽ ያው ወደ ቀጣይ ዙር እንደምንሄድበት ነገር ማመቻቸት ነበር። ዙሮ ዙሮ ከመጣሽ አመጣሽ ነገር ማቆጣጫ ያለሽ ነው።
ታዲ አንዳንድ ምክር ሰጣታለሁ ብለህ ነበር መሰለኝ። አረ የለም እንደጠራሃት ነግራኝ። ለሞትልህ ካልከኝ ለሞትልህ የለም። እዛው እናንተ አንተ ዘንድ የተነጋገረ ማህላው ምን አስፈልገው? አረ እንትኑን ነው ገጠም ክላት እንተነ እዛው እንደገጣጠም ክላት እዛው ውጭ አይ በጎን በኩል ግን ጣርታ የለም የለም። ወን ይሸለኝ ምን ይሆን ይሽ ሌላ ነው በቃ እዛ ሸመጣሽው ነው ስራ ማጥበብ ትችያለሽ። ደለለኝ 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 ማሬነሽ ብሎ አታለለኝ ላጉርስሽ ብሎ አጎረሰኝ ቅቤ ምላስህ ደለለኝ ዜማ ልስጥሽ ብሎ ዝፈኛለኝ ግጥምም ውሰጂ ጎበዝ በርቻለኝ አንተና ምኝ ነው እንዲህ ሆንኩት ደለለኝ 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 እሱና ምኝ ነው እንዲህ ሆንኩት ደለለኝ። በጣም በቃ ያው የጉሮሮሽ ነገር ያው ሁሌንም ማደንቀው ደስ የሚል ስራ ነው ያቀረብሽ። ግጥሞቹን ቀያይረሻቸዋል። ይሄ ውስጣ ወይራ የምንላቸው የግጥም ስልቶች ነው የተጠቀምሽ። ያው እኔም ግጥም ሰጥሻለሁ ዜማ ሰጥሻለሁ ቢልሽ ታደሰ አትቀበው ያው ወደሱ ፊትሽን አታዙሪ ብዬሽ ነበር። በተከታታይ ቀን ያናገረኝ ነው ሲልስ ነው ብለሽኝ የተወሰኑ ጊዜ ያቶስ ታዴ ጋር መሄድሽን አውቃለሁ እና በጣም ነው ማዝ ነው ያው እኛ ጉድ ነው። እሰይ እሰይ እኔ ነው አንቺ የመጣሽ የሆነ ስራዋችን እየሰራህላት እንደነበረ እኔ አውቃለሁ። እሰይ አንተ ጋር ነን። አራጉድፋ አንተ አይደለህ እንዴ እትራሴ ላይ እመኝቴ ላይ አንሶላዬ ላይ ብርድ ልብሴ ላይ ዝፈኝልኝ እያልክ ድምጥሽን መስማት ፈልጋለሁ እያልክ ስንት ነገር ስትል የነበረ አብራቴ ኖር ካንተ አይደለህ እንዴ እኔ እንዴ ብያለሁ መጀመሪያ ሰሞን አካባቢ ዝም በል ቃላበይ አሁን ወዴት ወዴት ነው የምትሸሽ? ምን ላርግልህ ብላ ዘፈን አይደለም እንዴ አረገችልህ? ከዚህ በኋላ እኮ የሷን ድምጥም ብቻ አይደለም ትራስ ላይ የምትሰማው የልጇን ድምጥም ትሰማዋለህ። ገና ያንበራቀስባል። ታደሰ ነገሩን ወደ ሌላ ጉዳይ ወዴት ጉዳይ ወሰደው? ምን እጠይ ኑ ጉዳይ ቢያሸነፍኑት እኮ መጣው ተጋልጦ መጣው መጣለ ላይ ነው ካላገኘውሻለኝ ይሄ ሰውዬ ስማዋለች ሲጅና ስሚው የሚጠቅም ነገር ካገኘሽ ብዬ ረኳትኝ። አረ ያዝልኝ እኔ እንዴ አበጀሽ እኔ አበጀሽ እንዴት አልነደድ በጣም የሚያሳዝን ስነ ስርዓት አንቺ ለጅ ትምትዩታለሽ አንቺ በይ ልጅ። እንግዲህ ይሄን ስራ ለማቅረብ ሳስብ አብዛኛው በዚህ ሙያ ውስጥ ያሉ በሌላ ሙያ ውስጥ ያሉ ልጆቻችን አንዳንድ የሙያ እነሱ ሂስ የሚሰጧቸው አስተያየት የሚሰጧቸው ወይም የሚዳኛቸው በዚህ ሙያም ባይሆንም በሌላ ስራ አለቆቻቸው ስራ የሚያስቀጥሯቸውም ሰዎች ሴትነታቸውን በመጠቀም ወደዚህ ሙያ ውስጥ የሚገቡበትን ሁኔታ ለማመቻቸት በሴትነታቸው የሚጠቀሙበት ሁኔታ ስላለ ያው የሴት እህቶቻችንን በደልና ግፍ ይብቃ በማለት ለማስተማር ያመጣሁት ሀሳብ ነው። የተለየ ነገር አይደለም። እና ይሄ ምንድን ነው? ልጅ እንዲመስል ያደረገ ጨርቅ ነገር ድራማቲክ ነገር ነው ይዘሽ እንደዛት እንዴዋ ሄሌና በጣም ገላገልሽ እንደመሰለሽ። እሄ ታደሰ የሚባል ሰው ይበሉዙ ነገር የሚታማ ስነ ስርዓት ጉዳዩ እንደዛ ነው መሰለኝ። ያው ከዚህ በፊት አዱኛ ስነ ስርዓት አንተ ነህ የምታመኝ ማንንም አምጥኝ ያውቅም የታወቅኩ ሰው ነኝ። ይቅርታ ያው ግላዊ ጉዳይ መናገር የለብኝ ግን እንደዛ ስለሚል በቃ ዝም በል በቃ ጨርቅሽ ነው ጫንቺ ያደባባዩን በጆሮ ማለት ነው። ይቅርታ ጨርቅ ነው ያረጋ ነው ይሄ በይ ነይ ነይ መቀመጥ ይችላል። አይ
ስለዚህ አትቀመ ተነካካሽ ተነካካሽ ነው ኋላ የሆነት እንደሆነ ያስተት መስሎ ኋላ የሆነት እንደሆነ በላም ቆንጆ ነው ወይ ጉድ ኮዲንግጫ እሺ ቀጣይ እሺ እንደምን አደረጋችሁ ስለአሁን እንዴው ስንራበሽ ቆየን እንዴው ደና አድርገን አረ ተጠጋ ወደዚህ እንደዚህ ልሁን እሺ ጀነኑ ጓጃሜ የነበላይ ዘር የሸበሉ ጀግና የናጅሬ ዘር ሸልምና ፈረሱን ሳበው መቼም አይቀልብ ያሰበው ሸልምና ፈረሱን ሳበው መቼም አይቀልብ ያሰበው ጀነኑ ጓጃሜ የነበላይ ዘር የሸበሉ ጀግና የናጅሬ ዘር ሸልምና ፈረሱን ሳበው መቼም አይቀልብ ያሰበው ሸልምና ፈረሱን ሳበው መቼም አይቀልብ ያሰበው ፍቅሬን የመላ ሞደዴን የመላ ፍቅሬን የመላ ሞደዴን የመላ ፍቅሬን የመላ ሞደዴን የመላ ገዳይ ነህ ይሉኛል ገድኔን የመላ የፍቅራን በሳ ፍቅሬን የመላ የፍቅራን በሳ ፍቅሬን የመላ ባንተ ታምቻለሁ ፍቅሬን የመላ ባንተ የተነሳ ፍቅሬን የመላ ባንተ የተነሳ ፍቅሬን የመላ መስተፋቅር ሰርተ ፍቅሬን የመላ በሰራ ከላቴ ፍቅሬን የመላ በሰራ ከላቴ ፍቅሬን የመላ አከነፍከው ልቤን ፍቅሬን የመላ አውጥተ ከቤት የፍቅሬን የመላ አውጥተ ከቤት የፍቅሬን የመላ አንተዬ አንሳውና አንሳው እንደ ጎጃሚው አንተዬ አምጣው የክቱን ሳቅ ጨዋታውን ከበረንታ ለሜ ከሸበል እንኳይ ከበረንታ ለሜ ከደጀን እንኳይ አንተ ያለህዋን ይጠማኛሉይ አንተ ያለህዋን ይጠማኛሉይ አንድ ምት ሁለት ምት ያውቃል ጎጃም ሰው እስኪነነስ ምታ መልሰው መላልሰው ያባይን አገበት ሶታ ዳገቱ ያባይን አገበት ሶታ ዳገቱን ልቤ ባንተ ዝናን ጀመረ ኩራቱን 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 እስኪ ተነስምታ እንደም እስክስታ እንዴም ባንተ ያምራል የጎጃም ጨዋታ እስቲተነስምታን እንጀምር እስክስታ ሁሌም ባንተ ያምራል የጎጃም ጭፈራ ተተስኪ ስስ አረ ጎራ አረ ጎራውናማ አረ ደመን ማኔው አረ ወንዱናልኝ አረ ደመን ማኔው አረ ደመን ማኔው አረጀግናው አረደሉ አረ ወንዱናማ በለው በለውና ነና ሳጣው መረሻነ በለው በለውና ነና ሳጣው መረሻነ መሰው ለካውቅም ባለየናው ሻነ አረ በለው ዘራፍ የበላይ ዘርነኝ እዛ ሳተና የስመጥሩ ቆራጡ ጀግና ይብሩ ቢያለው እንደ በረዶ ባልጅነቱ በርሃ ለምዶ መስራት ነው እንጂ ዱስኪ ቆስል ምንድነው መስረቁ ሻይ መስል እንዲህ እንዲህ ተልባ ሲቆሉት ይላል ጢጢጢ የበላይ ዘርነኝ አመለቅብጢ እንደበለ አንዳንዶስኪ አመሰግናለሁ
አቤት። እጅግ በጣም የወደድኩት አቀራረብ ነው። እሺ፣ ደስ ብሎኛል። በተለይ ይሄ ሽለላው ፉከራው በደንብ በቃ ሌሎችም ተነስተው ያደረኩት እንቅስቃሴ በጣም የሚያምር ለስሜት ቅርብ የሆነ ደስ የሚል ነው። እኔ የባህል ስራዎች ልክ በእንደዚህ አይነት መንገድ ሲቃኙ ደስ ይለኛል። ይበልጥ ደግሞ አንዳንድ ነገሩን ተጨምሮበት ደግሞ ዘመናችንን በሚዋጅ ደረጃ የተሻለ ማድረግ እንችላለን ብዬ አስባለሁ። በእኔ በኩል በጣም ደስ ብሎኛል። እጅግ በጣም ጥሩ ስራ ነው ያቀረብሽ። ይኸው በቃ ሰጥቼ ማላውቀው ነው ዛሬ ላንቺ። አመሰግናለሁ፣ አመሰግናለሁ። ምንድን ነው በእኛ በኩል አሁን ይሄ ስሜት ቀስቃሽ ሆነ ሙዚቃ እና ሽለላ እንዲሁም እስክስታ ነው። ግን ምንድነው እኔ ተሳስቼ ነበር። የሰው አናት በርግጄ ነበር። በስሜት ስሜት ታየሁኛ አናቱን በርግጄው ነበር። ድጋሚ አስተያየት አይ እዚህ ጋር ማለት ነው መናገር የምፈልገው ነገር ይሄ ጨዋታ ባህላችንን ወጋችንን እንጂ ልንደባደብበት ወይ ምንጋጭበት አይደለም። ነው ያው እኔ ሞራሌ ውስጤ ብዙ በስጭት እንትን ስላለብኝ ነው። ይቅርታ አድርግልኝ። ይቅርታ ችግር እንዴት ተሸክመ ለምንድን ነው ምንዘ እሺ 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 እና ምንድን ነው እኔ ደስ ብሎኛል። አለማበጭ እኔ ራሱ ስሜቴ በላይ ከምገልጠው በላይ ነው። እና ግን እኛ ያው የእሱኖ አርባ ቀን እድል ውድድር እኛ አሁን እናንተ ችግሩ ሌላ ጊዜ እንደዚህ ያለ እንትን ትይኛለሽ። ወደ ላይ የምልከው ሰው አለኝ። እስቲ ተረኛ ነው። እንዴት ናችሁ? ሰላም ናችሁ? ልብስ መልበሳችሁ ነው እንዴ? ነው ሰላም ነጣው ወዲኛ ሰላም ሰባይ ሰላም ስለመጣችሁ ደስ ብሎናል። ያመጣችሁትን ስራ አቅርቡልን። በባለፈው እንግዲህ በፋሲካ ጊዜ እንትን ነበር፣ ሰርግ ወቅት ነበር አይደል? ያንን አስመልክቶ እንግዲህ የሰርግ ሙዚቃ ዘላችሁ መጠናል። አይ የሰርግ ሙዚቃ ነው፣ የሰርግ ላይ የሚዘፈኑ ሙዚቃ የብዙዎቹን ቀላቅለናል። ይዘቱን ሳይለቅ ይዘቱን ሳይለቅ አይደለም። ብዙ የሰርግ ሙዚቃ አለን አይደለም? በባህላችን ያንን አብዛኛውን አብረን ማለት ነው ጨምቀን ተቀበሉ። ሽነት እልል በይ፣ ሽነት እልል በይ። እና ብድሽ ተቀበሉ እንጂ ሽነት እልል በይ፣ ሽነት እልል በይ። ሽነት የሙሽሪት እናት ውጭ ከቤት ሽነት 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 የሙሽሪት እናት ውጭ ከቤት ተውበሻላሉ ተውበሻሎይ ተውበሻላሉ ተውበሻሎይ እንድብሽ ተዛብቷል ምንድነው ምትመሲ ተውበሻላሉ ተውበሻሎይ ሎሚ ጣሉባት በደረቷ ጣሉባት በደረቷ ጥምቀት አልፏት ነው ተባብሯት ሎሚ ጣሉባት በደረቷ ጣሉባት በደረቷ ጥምቀት አልፏት ነው ተባብሯት ሄደች አሉ ጋራ ጋራውን እቃ ጠፍቷታል ሄደች አሉ ጋራ ጋራውን እቃ ጠፍቷታል ሄደች አሉ ጋራ ጋራውን ባሏ ጠፍቷታል ሄደች አሉ ጋራ ጋራውን ባሏ ጠፍቷታል እንዳላይሽ ከመድረኩ ላይ ወረወሩሽ እንዳላይሽ ከመድረኩ ላይ ወረወሩሽ እኔ አልሰጥም እቴን እኔ ተቀምጬ እኔ አልሰጥም እቴን እኔ ተቀምጬ እቴን እኔ ተቀምጬ እቴን እኔ ተቀምጬ ዘበናይ ናት እሷ ዘበናይ ናት እሷ እኔስ ሞኝነቴ ማስቴን መስላኝ ነበር ዘበናይ ናት እሷ ዘበናይ ናት እሷ ዘበናይ ናት እሷ እኔስ ሞኝነቴ ማስቴን መስላኝ ነበር ዘበናይ ናት እሷ አሃ ኦሆ ኦሆ ደረድቁ አሃ ኦሆ ኦሆ ደረድቁ አሃ ኦሆ ኦሆ ደረድቁ ደረድቁ
ደረድቁ እስኪ ደረድቁ አሃ ደረድቁ ደረድቁ ሙሽም ካላችሁ አሃ ደረድቁ አለገና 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 ገና አለገና ይሄ ፈታታ ገባለችና አለገና ገና አለገና የኛ ሙሽራ ሹራብ ሰሪ ወሰዳ ቴፕ ሰሪ የኛ ሙሽራ ሹራብ ሰሪ ወሰዳት ቴፕ ሰሪ የኛ ሙሽራ ሹራብ ሰሪ ወሰዳት ፍሪጅ ሰሪ የኛ ሙሽራ ሹራብ ሰሪ ወሰዳት ፍሪጅ ሰሪ አሸኛትም ወይ አሃ አሸኛትም ወይ እሰይ ለናርፍ ነው አሸኛትም ወይ አሃ አሸኛትም ወይ እሰይ ለናርፍ ነው አናስገባም ሰርገኛ ችጋራም ነው አናስገባም ሰርገኛ ችጋራም ነው አናስገባም ሰርገኛ ችጋራም ነው አናስገባም ሰርገኛ ችጋራም ነው ሰርገኛ ችጋራም ነው ሰርገኛ ችጋራም ነው ሰርገኛ ችጋራም ነው ሙሽራዋን ዳልጋ ሙሽሪት ባንዳልጋ አብረው የማይተኙ ተጣልተው ነው ወይ ሙሽራዋን ፈጭቶ እየሰጣቸው ያረጋል እሱ ነው ያረጋል እኔ ኩኝ ግራቱን እየሰጣቸው እኔን በሉ መልሳችሁ ዘጥ እኔ እናንተ መስሎኝ ተው ማለት አንተ ያምርልህ ተይ አንተ አንተ እንትን ስራ እና ምንድነው አሁን እናንተ አሁን ሰጋ ስራ ነው ምንድነው ምን ሸጋ ነው የምትይው ምን እናዚህ ነው ስሪ መስኩ ሸጋ አረ አለችሽ ተዘጣሽ እንደ በትሉ ሲመታሽ ደና ነው ዋ ሸጋ ነው ይኸውላችሁ እኔ በጣም አዝኛለሁ። ሰንቷች ተጋብተውበት ዛሬ የልጅ ልጅ ያዩበትን ዘፈን እናንተ ዝም ብላችሁ እንደፈነጋችሁ ሰለጣጣቃችሁ ታርሉ ያሉ ጋራ ጋራው ነው እቃ ጠፍታት አይነቹ ይጥፋው ነው አይነቹ ይጥፋ እንዴት ያላችሁ ሰዎች ናችሁ እናንተ ተበላው ላይ መቼ ነው የምትማሩ እሱ ነው እኮ የሰጣቸው ግጥማ ነው እሱ አይደል ነው ያዛባ ነገራችን እንጂ እኮ እንዴ የተዛባ ነገር እየተቀበላችሁ እናንተ ማተዛቡ አሁን እንትኑ ራሱ ሙሽራ ባንደልጋ ሙሽራ ባንደልጋ የሚለው ደና ነኝ ነበር ካላ ነው ያዛብኩት ዋ አንቺ ራሱ ተዛብተሻል እኮ አብትሽ ዋ አሁን ደና ነሽ ደና ነኝ ወደዛ ወደ ልትወኝ ነው አልባንም አልባንም እና እሱ ነው ያዛባቸው እሺ አሁን ምንድነው ደግሞ ሌላ አለገና ነው ምንድነው አለገና አለገና እየፈታ ሌላ ተገባለች ያሳዝናል ለመፋታት ለመጋባት እኮ ነው ዘፈኑ ተበለው ላይ እኮ ሙሽራ ዘፈን አለ እንዴ እናንተ አይነቱ ነው ዛሬ እየተጋባ እየተፋታ ፍርድ ቤቱን አጭነንቆት የሚውል በዚህ ሲጋባ በዚህ ይፋታል ገና ሳይጋቡ አፋታችሁ ምንድነው እናንተ ግን እንዴ ምን አይነት ሰው ናችሁ እናቲት እንደሞ ዳር ያፈቅልኛል የሙሽሪት እናት ዳር ይተውጣ ምን አባ ነው ይተውጣ እናት የሙሽሪት እናት ምን ነው ተወጣ ምን ባረዲ ሄሎ እና እንዲያርጎ ነው የሰጣችሁ አጣሙ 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 ስብስብ አጥመስብስ ነው የሰጣችሁ የትና ተወጋችሁ ተወሻል ብሎ ቅንድብሽ ተዛብቷል የናንተ ግን አምሯል ተዛባማው እዚህ ቁማችሁ ተዛባ ተዛባላ ስለተዛባ ወዘው ተዘባው ዘው ተው ታይዋ ታፋኛ ተዛብታችሁ አለቀ ተዛብታችሁ አለቀ ታነስ እኔ እንትን ሳልልኝ ሳላጣ ታትድን ብሎ አልደሙ ፍቀኛ ደግሞ አትሁን እናንተ ቆማችሁ ፈራችሁ እንደሆነ ሷም ቆማችሁ ቀርም ቤተው እንጂ ጎበዝ ተው እንጂ እኮ ነው
ብስና ክስ አንቺ ቆምሽ ግዜ የነበረሽ ግዜ ተሰጣ ሩያ ሩያ አንቺ ቆላ ብለራሽ ገና ትነበረሽ ሶታ ታግበብ ተዋት ምቀኛት ሆነ ቀንኛ አንድ አደረ እንላችሁ ነገር ምን መሰላችሁ ይሄ ምሰሙት አስተያየት የሚመስሉ እርግማኖች በሙሉ በእናንተ ላይ እንደማይደርስ እኔ እርግጠኛ ነኝ ስለዚህ የሰራችሁት ስራ ባለበት ለቆመ ሰው ሊከብድ ይችላል ወደፊት ለሚንቀሳቀስና ግን በጣም ለሚፍጨራጨርና ሩቅ ራይ ላለው ሰው ግን በጣም የተሻለ ስራ ነው ያቀረባችሁት እና ሪሚክስ ቢት ሲገባበት የተለያዩ የሙዚቃ ቢቶች በዚህ በመሐካከል ላይ በመናስገባበት ጊዜ እጅግ በጣም የተሻለ ስራ እንደሚሆን አልጠራጠርም ብዙ ኢፌክቶች አሉ እነዚህን ኢፌክቶች ተጠቅመን ይሄንን ስራ በጣም የተሻለና አነጋጋሪ ስራ እንደምናደርገው በኔ በኩል እርግጠኛ ጥሩ ነው የሰራችሁት ደስ ብሎኛል በኔ በኩል ይሄ ነው በጣም ጣፋጭ ስራ ስላቀረባችሁ እሺ ሮ ድብልቅ ልቆን ይያጣችሁ እንዳፈለጠና ድብልቅ ልቆን ይያጣችሁ ግንና ተተመልካቾች በዚህ በዚህ ያለው አካውንት እንዲ የፈልጋችሁት ሰው ድጋፍ ማድረግ ትችላላችሁ የታደገገው ተዞርሽ እንዳረጋግጥ አዎ የሱና አባቀን ድሉ ድድር ነው የኛ ተወዳዳሪ ያለው በዚህ አጋጣሚ መናገር የምፈልገው ለቡድንን በጣም በከፍተኛ ሁኔታ እየደገፋችሁ ያላችሁ ሐሳብ እየሰጣችሁ ያላችሁ አካላትን ከልብና አመሰግናለሁ ያው የኛ ለስለ በእኔ በኩል ታውቂያለሽ እሱ ግን አያውቅ አሁን ተስተካከል ታዲያ አለ አይደል አለ እንቀጥል ጨዋታ ነው እሷ ጨዋታ ነው ተጫዋች ነው አዎ ታላንዳቸዋል ችግር የለው አልማዝ እንግዲህ ታዲያ ቪዲዮ አዎ ታታሙኝ ነው ተቀበሉኛላችሁ ታደናል የልስ ታደናል ታደናል የልስ ታደናል ታደናል የልስ ታደናል ታደናል የልስ ታደናል ታደናል ፈጣን አምባልቶ ታደናል ሉል ሰጥቷል ታደናል አንተ ታደለ ታደለ አንተ ታደለ ታደለ እኔን መሰለል ታደለ ፈታሪ ፈጣል አየየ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 የ
ገዳይ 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 አሁንም አሁንም እያለ በሞቴን እያለ በሞቴን የልካንደ ላይ ወጣ ነው መሰለ የልካንደ ላይ ወጣ
አልማዝ ያው ጥሩ ነገር ነው እየሰራሽ ያለሽ ቁጭ ማለት ትችያለሽ። ተረኛ አንተ ነው? አዎ ተረኛ ነው። ሲሳይ ቋደራ መጣ ፋንቆያ። እሺ ተቀበሉ። እሺ ነው ዳንስ ነው። ቸቸባሬላ ሲሳይ። አቤት።
በኔ በኩል ያው ድንገት ከተከሰቱ መታሃቶች መካከል እንዳንዱ ነማይ እጅግ በጣም የሚገርም አቀራረብ ነው። ይሄ ሙዚቃ እንደው ከመወደዱ አኳያ እንኳን አልፎ አልፎ ትልልቅ ክብረ በዓሎች ጋርና እንደዚህ የትልልቅ ውድድሮች የስፖርታዊ ውድድሮች ጋር ሲዘፈኑ አልፎ አልፎ እንሰማዋለን። አንተ ግን ያመጣህበት መንገድ የቀየርክበት መንገድ እጅግ በጣም የሚያምር ነው። እጅግ በጣም ድንቅ ስራ ነው የሰራህ። ምናልባትም እንዲህና አይነት ስራዎች እንደዚህ እንዳንተ አይነት ያሉ ስራዎች የየስኖ የ40 ቀን እድል ውድድርን በጣም ምን ያክል ማራኪ ተወዳጅና ኃይለኛ ያደረጉ መሆኑን የሚያሳይ ነው። በኔ በኩል በጣም ደስ ብሎኛል። በቀጣይ ምን ይዘህልን ትመጣ ይሆን ብዬ ስለቀጠው ማሰብና መጓጓት ነው የጀመርኩት። ተመልካቾቻችንም ለግሩፕን ለቲምን በደንብ እንደሚመርጡትና እንደሚደግፉት ተስፋዬን ባንተ ጋር እንድጥል ሁኛለሁ ማለት ነው። ይሄው ነው ያለው ቲሶ ናይስ አሹ ሻውን ግልጽ ተነጋግረን ቢሆን ይሻላል ብያስባለሁ። ምክንያቱም መንገድ ሸሄኛው ማለት ይሆን የገባሽ ተረዳሽ ነገር አለሽ ያለሽ ሃርቲም ጋር ተመስኛለሽ አይደል ነው እንደዛ ማለት። ስለዚህ አንዳንድ ነገሮችንም ምናርማቸው ነገሮች እናርምና ወደ ለግሩፕ ብትቀላቀይ ይበልጥ የተሻለ ስራ ትሰራለሽ ብያስባለሁ። አለዛ ትልቅ ስራ ቤት ውስጥ ያለሽ ነው የሚያስለኝ እና ያ ያንገዳገደሽ ደላ ማውስት ነው ያለሽ ከዛው ውጭ በቃ። አሁን ይሄን እንደው ጥለት ለብሰሽ እነት ያልማዝ ያለ ጥለት ቁጭ ልሽ ጥለትሽን እያሳየሽ እንዴ በዘፍ ምን ይልሽ እንዴ ተጨናቀሽ ታለሽ? አይ የወንድሙ አንሶሪ ነው መሰለሽ እንደተገኘ አጥራታ ወይ ጎረቤት ነው ያንቺ የሆነውን ነገር ጥለሽ ሌላ ያዝን ብለሽ ይዘሽ እንትመጭ ወይ ወይኛ ታውሪሽ ይሆናው ምን ከተናው ነው ምን ከተናው እንዴ ያው ድማ ጭመለ እለን በኔ በኩል ግን ይሄንን ሰጥሻለሁ ጥሩ ስራ ስለሰራሽ። ይቅርታ አርጉልኝና እኔ መልወጥ ስለምፈልግ ወደ ታልቅ ካልተውና ልክሽ አይደል ምን ያለሽ? ዲም ታለቅ ስለራሱ
አረክ ወደ ቀጣይ እንለፍ። ወደ ቀጣይ ወደ ቀጣይ ቀጣይ አስቀጣ ቆርባ ወርጊታለ የዩቲዩብ ቻናል እንግዲህ ተመልካቾች ሰብስክራይብ ላይክም ሼርም ያረጋችሁ አብራችሁን ቡና እየጠጣችሁ ወርጀው እንዴ እየተከታተላችሁ እንትሉ ነው አስቀጥሉ አስቀጥሉ የሰው አገርን ሆንነቱን መችት
የተሻለ ስራ ለማቅረብ በጣም የተሻለ ድንቅ የሆነ ስራ አቅርበ በአለም ደረጃ ታዋቂ ለመሆን ከፈለክ ግን የተወሰነ የሚጎዱ ነገሮች አሉ። እና እንዴት ይሄንን አሁን እዚህ ጋር ተናግረን ልናስተካክለው ምን ይችላል ይመስለኛል። እና ለግሩፕን ብትቀላቀል ሌሎች የሙዚቃ መሳሪያዎች አብሮ ቢጨመሩ ጉሮሮ ላይ ያለው ነገር ጥሩ ነው። ምታዘምበት መንገድ ጥሩ ነው። ፍላጎትና ጥራትን በጣም ብንማደንቅ ስለዚህ ከዛ ቋያ የተሻለ ደረጃ ላይ ለመድረስ ከፈለክ አንዳንዴ መንታ መንገድ ላይ ቁመን እንትን ከማለት ከማናወዝ ይልቅ አስተያየት ተቀብለን ውሳኔ መወሰን የተሻለ ይመስለኛልና ውሳኔ ህይወት ነው። ወስንና ለግሩፕን ተቀላቀል አብርሃም ብትቀጥል ይበልጥ ጤናማ ትሆናለህ ብዬ አስባለሁ። እዚህ ላለ መቅረት ከፈለክ በኔ በኩል ያለው እሱም ቢሆን አይታለልህም እሱም ቢሆን እዚህ የመጣበት የተቀረጠበት ነገር አለ አይታለልህም ይበልጥ እሱም ቢሆን ራስን የሚያውቅ ሰው ነው። ሌሎች እነሱን አንቆዛራጥም ሰድጎት በሰው መምዘል አይደል ግን እንድሰማኝ የምፈልገው ስማቸው ትልልቅ ያለ መረኮች አንተንና መሰሎችን ይፈልጋሉ። ስማቱ ጎበዝ ነው እንዴው እንዴ አትናይ ደና ደና መድረክና ደና ስራ ላይ እንትን ምን ከሆነ ምድርስ ከሆነ ወደ እነዚህ ጥበብ ወደፊት እንትመራይ ከሆነ ወደሱ ብቀጥ ነው የሚሻለኝ። አራ አንተ ጋር እንግዲህ እስካሁን ድረስ በጥሩ ሁኔታ ቆይተናል ከዚህ በኋላ አንቺ ሰርግ ነው ቆይቼ መጣለሁ አንቺ እንዳልኩ ላይ እንደዚህ አይደል ሲንጫጫበት ግዜ ጥንቅላቱ ላይ ተንጫጭቶ አይዞ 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 ነፍስ ስትወቅ ትመጣለህ ግዴ ያው ያውና ያው ሰው ግን ይስቅባል አሁን ታያለህ ደሞ የሚጣፈበት ጥሩ ታያለህ በሽፋልኩና ስጭኝት ይሄ ቀጣይ አስቀጣይ እኛ ይከክራል አንተ ዮሴፍ በብዛት አይደለም በጥራት ነው ዋናው ተብዛት አይደለም እኛ ምን ነው ተጥራት ገረመው ከሀ ግሩፕ ነው የመጣ በፊት ያው ጥሩ ለግሩፕ ጋር የተወሰነ ቆይታ አድርገሃል ስለዚህ እሺ የተዘጋጀበትን ማቅረብ ትችላለህ። እሺ አረ ባትሪ ናት እሷ ተከራይተናት ያለ ባትሪ እኮ አይሰራም ነው የማትበላ
ነገር ያሳና ያሳና ማናባዘዘ እንት ለወርድ አልፋ አለ አበልስ ናስ አለ ምሮ አርገ ተፈረቃቃ ገረመው ነው ስም አይደል ያው ብቻን ያቀረብኩ አይመስለኝም ስራው ምንድነው እንት ነው በጣም አዝናለሁ የሆነ የገባ ነገር አለ ግን ገብቶ ደግሞ ያይገባህን ነገር ልታገብረው ስትል የጣፋ የሆነ ነገር አለ። ይሄ ትህድልን አሁን የኦፔራ ስልት ነው ይዘው የመጣ ማን ስልት ኦፔራ ስልት ሙዚቃው ኢታውኔት ልንለው እንችላለን ወደኛ ወይራ ነው እና ምንድነው በቃ ገደብ የሌለው ነው ድምጽ እኮ አለ እኮ ጉሮሮ አለ ደስ የሚል ግን የምታቀርበው መንገድ ስታዋል ኪስ ስታዋል ተረተረለ ከቅኝት በጣም ወጣህ እና ያው ከቅኝት ከወጣ ከሪትም ከወጣ ፔንታቶኒኩን ከሳትከው ሌላው ካለር አምንለው ነዛ ችግሮችን ያየው እኔ በጣም አዝናለሁ እንዴት ሊያስተካክሉ እንደሚችሉ ያሃ ግሩፕ መሪዎች አላውቅም እንግዲህ የኛ ናቸው አላውቅም እኔ በጣም ከባድ ነው በእኔ በኩል ገረመው እንደው ይሄ ነው እናንተ ምትገረሙ በሉት ገረመው አለ አዎ ይውል ገረመው አረ ተታያለ አንድ ቀን ተፍክ እንዳትል ስለዚህ ተጠያቂ እንደታስደርገ አሁን አንተ እየጮክ ያለበት መንገድ ምን እንደሆነ ምን እንደሚያስጮህ ይግራ ይገረኝ ችግር ካለ ችግርን በነጣ እንተናገር ችግርን እንፈታል ዋ ምንድነው ሯ ማለትዋት ታዴ እሪ ማለት ነው አንተ መሰልከኝ አለማመድከው ስልጣና የሰጣ ላስተካክለው ስልጣና የሰጣው አዎ ስልጣና በዛ ላይ ስልጣና ወይ ብዙ ቀን ተቀራል እሷ ትቀር ያለች እየመከረች አንተ ይዘምት መጣው ነገር ሯና ቧሉ ተመጣ እንትንስ ተሚረፍ እየዘፈን ኋላ ወይ ለልስ መዋጫ የሚቸግራል እራስ ዛሬ በዘመነው ድ ማስተጋብር ትሁን እን ጎርሰ እንኳን የሸመተ ያረስክ ይችላል አታስፋፍን አታራ ተገኝም አሁን ተባል ካንዲል ምን ይኩ ግራይ ገበለን እንዴ አንዲ ገር ተበጀመ ባልጋ ተመጣለህ አንዲ ቢሉ በሌላ እንትን ሆነ ተመጣለህ አንዲ ቢሉ ባና ተተቆና ልጅ ይሄን እኔ መጨረሻው እሱ ብቻ ሌላ ቀርቶ እሱ ብቻ ውድድር እያወድ ያድርኩ ቀጥንበታል አስለጥቀዋል አበጅሽ ምን መጨረሻ ይኖራል አንድ ቀን በዚህ ታክል ነው ቦታ ይላል ያይል መጨረሻው ነው እሱ ነው ስትሆነ ደስ ጨርሰናል አይዞህ ተሸክመናል እንጂ እናንተ አይዞ ግድ የለም የሆነም እንደፍጌ ላጥም ባይሆን እንደላም ቢሆን ደሞ ደናው ዋ ዋ ትራክተር እንዲትራከረከ ይኖር አዎ ዋል አሁን ይሄን ይዞ እኮ እንዲ ሲል እኮ አምቡላንስ የሚሄድ እኮ ነው አትራክተኛ ምጥኒት መጭራ ወንድልም እንትላ የተመልካቾቻችን ድምጽ ይዘን ነው እኛ ምንዳኝ የኛ ዳኞች ብቻ አይደለም አይደለም እኛ ደሞ አለን አዎ እኛ ደሞ ማነን ሃን ለ ለናንኛ በቀጣይ ሳምንት በጣም የተሻለ ስራዎችን ይዘን አዳዲስ ወደኛም የተቀላቀሉ አሉ ጥበብ ጠርቷቸው የመጡ አሉ እነሱን ይዘን ጥሩ ስራ ይዘን እንቀርባለን ለዎች በጣም በተሻለ መልኩ ማለት ነው በኦርቢታል ዩቲዩብ ቻናል ጠብቁን
የዛሬ ፕሮግራማችን እንዚህ ጨርሰናል። እናመሰግናለን። እንግዲህ ተጣጣና እንጀራ ለ ሱባለው የላክሽልን የሱባለው እናት ምን ግዜ ምናቱኝ ያገርና ተሻንቺ ሰላም ነው። እንግዲህ ከጨረሰናል። ካሜራማኖች አጥቶልን እናመሰግናለን። ካሜራ እስቲ አንዴ ለካሜራ እና ላዘጋጅ እናመሰግናለን። እንግዲህ እቺ አበጀሽ እቺ ላንቺ የክስ መጥሪያ ነች ለሰኔ 18 ተቀበለ። የማን ክስ ነው? ዋ በቪዲዮ በምን የተደገፈ ክስ ከስሻለሁ? ያው ፍርድ ቤቱ ደግሞ መጥሪያ ነው። አብረን እየሰራን ተወንጀኔ ይደግሩ ስራና ሌላ ወንጀሎች ሊያያ እኛ እኮ እንደ ጨዋታ አለው እንጂ እንደ ቁም ነገር እንዴት ታረግብላለህ? እንዴት ተጭመኛለህ? ዋ ክስ በእኛ ላይ ክስ እኔ መጣች ይበላል እኔ መጣች ይበላል ነውር እኮ ነው። ወዲያ ቢሆን በመጣውት ማስንት ሰው ይከሰኛል ነበር። እስቲ አሁን እሱን ያርግ ልብ አድርጉልኝ ይሄንንም እንደ ተጨማሪ ማስረጃ ልብ አድርጉልኝ እንደ ተጨማሪ ለራሷ ማታዝንም ለሱ ለዚህ ነው የህክምና ህክምና ያመቻቸውላቸው ለዚህ ነው ሁለቶቹ ተመታቸው ነው ተው እና ነው ሰደው እና እኔ ተው ምንም ያረግልኝ ያዘውና ሰንትኒ እኔ ተው ተው እኔ እሳት ምንት መታኝ ነው ይዘውን የመጣ አይ ታጣ ታጣ